ሰላም ጤና ይስጥልኝ የቤተል ኢንፎ ተከታታዮች በሙሉ እንደምን ከረማችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬው ቪዲዮ ደግሞ ያው እንደምታዩት የሚያምርና የሚጣፍጥ የአልጫ አሰራር እንሰራለን ማለት ነው። በጣም የምትወዱት በርግጥ ብዙዎቻችሁ ሰርታችሁታል፣ ግን እኔ ደግሞ ለየት ባለ መንገዱ ሰርቼው ነው የመጣሁት ማለት ነው። አሁን አብረን እንሰራለን። ወደ ስራችን ከመግባታችን በፊት በመጀመሪያ አዲስ ለቻናሌ የሆናችሁ ሰብስክራይብ በማድረግ የቻናሌ ቤተሰብ እንድትሆኑ ጋብዛችኋለሁ ማለት ነው። እንዲሁም ደግሞ ነባሮቹ ሼር እና ላይክ እንዲሁም ኮመንት በመጻፍ እንድትተባበሩን በትህትና ጠይቃለሁ ማለት ነው። አሁን ወደ ስራችን ስንገባ የሚያስፈልጉን ግብአቶች እንደምታዩት ምስር አለ፣ ሽንኩርት አዘጋጅቻለሁ፣ ቲማቲም በደቃቁ የተከተፈ ማለት ነው። እንዲሁም ደግሞ ከጎን በኩል ትንሿ ድንች ማለት ነው ልጫው እሱንም አቅርቤዋለሁ እና ህርድ ጨው አቅርቤያለሁ፣ ነጭ ሽንኩርትና ዝንጅብል፣ ከዛ ትንሽ ኮረሪማ፣ በመቀጠል ደግሞ ያለ ቁንደ በርበሬና ዘይት ናቸው ማለት ነው። አሁን ዘይታችንን እንጨምራለን ማለት ነው። ድስታችን ሲገል ያው እንደ መጠኑ ነው የምጨምሩት ዘይቱን እንደ ፍላጎታችሁ። ከዛ ዘይቱ ያው ትንሽ የሆነ ሞቅ ሲል ማለት ነው ሽንኩርታችንን ጨምረና በደንብ አድርገን እንጠብሰዋለን ማለት ነው። ከዛ በመቀጠል ነጭ ሽንኩርታችንን እንጨምራለን ማለት ነው። ያው ዝንጅብሉ ነጭ ሽንኩርትና ዝንጅብል ማለት ነው። እሱን አብረን እንደዚህ አድርገን በደንብ አድርገን ጥብስ አድርገን እናቁላላለን ማለት ነው። እሺ ተመልካቾቼ እዚህ ጋር እንደምታዩት ደግሞ ቲማቲሙን ነው የምጨምረው ማለት ነው። በደንብ አድርጌ ከተፍኩትን እና እሱንም እንደዚሁ እንደ ሽንኩርቱ በደንብ አድርገን ጥብስ እናደርገዋለን ማለት ነው። እንደዚህ ካቁላላ በኋላ ያው የሚቀጥለውን ደግሞ እንደዚህ እንጨምረዋለን። እሺ አሁን እንደምታዩት በደንብ በስሎልኛል ማለት ነው። አሁን በመቀጠል የምጨምረው ህርድ ነው ማለት ነው። ያው ህርዱንም በደንብ አድርገን ማቁላላት አለበት ማለት ነው፣ መጥፎ ጣዕም እንዳይሰጠን። እና ለ5 ደቂቃ እንደዚህ ካቁላላሁት በኋላ ተመልሼ እመጣለሁ። እሺ ሽንኩርታችንን በደንብ ካቁላላን በኋላ ያው ምስራችን በደንብ አድርገን አጥበን ያው ለጨጓራችንም እንዳያመን በደንብ አድርገን እናጥበዋለን ማለት ነው፣ ውሃው ነጭ እስከሚሆን ድረስ። ከዛ ያው እንጨምርበታለን ያቁላላነው ላይ። ከዛ ለ5 ደቂቃ ያህል ውሃ ሳንጨምር በደንብ አድርገን ይሄን ምስሩ እናበስለዋለን ማለት ነው። ከዛ በመቀጠል ያዘጋጀሁትን ድንቾችን እጨምረዋለሁ ማለት ነው። ምክንያቱም ምስሩ በደንብ መብሰል የለበትም። በደንብ ከበሰለ ያው ይቦካብናል ማለት ነው። ስለዚህ ምስሩ ሳይበስል ድንቻችንን እንጨምራለን።
እንደፈለጋችሁ እናንተ ከፈለጋችሁ ድንቹን ሰንጠቅ ሰንጠቅ አድርጋችሁ መጨመር ትችላላችሁ። እኔ ዝም ብዬ ነው የጨመርኩት። እና በጣም ነው የሚጣፍጠው። ልጆቻችሁ በጣም ነው የሚወዱት። እንደ እንቁላል እያሉ ነው የሚበሉት ድንቹ ማለት ነው። ማለት ኢቭን ባይወዱት እንኳን መብላቱ ያው ብዙ ጊዜ ተለምነው ነው የሚበሉት። ግን ድንቹን ሲያዩ በቃ ደስ ይላቸዋል ከከለሩ ጋር ማለት ነው፣ ቢጫም ስለሆነ። ከዛ እሳታችን ብዙ ሃይ ላይ ሳናረግ ቀንሰን እናበስለዋለን። እሺ ተመልካቾቼ ወጣችን እንደምታዩት እየደረሰ ነው ማለት ነው። ቆንጆ ሆኖ አሁን ምንም ውሃ አልጨምርበትም ማለት ነው። በዚህ እንዳለ ነው ምን ጨርሰው ማለት ነው። ውሃ ከጨመርንበት ሊቀጥንብን ስለሚችል በዚሁ በቃ በዚሁ እንዳለ እናወጣዋለን ማለት ነው። አሁን ትንሽ ለ5 ደቂቃ ቆየውና አወጣዋለሁ ማለት ነው። ምክንያቱም ከቆየ ያው ድንቹን ይፈርስብናል። እሱ እንደምታዩት ቶሎ ስለሚቦካ አላቆየውም ማለት ነው። አሁን በደንብ በስሏል። ያው ማውጣት ነው ማለት ነው የሚቀረኝ እና ተመልሼ እመጣለሁ ሁሉንም ነገር አዘጋጅቼ። ውድ ተመልካቾቼ እንደምታዩት ወጤ ቆንጆ ሆኖ ደርሶልኛል ማለት ነው። እንደምታዩት ያስቆመጃል። በበኩሌ በጣም አስገምጅቶኛል። እውነቴን ነው የምላችሁ፣ በጣም ነው የሚጣፍጠው። ሞክሩት። ያው መጀመሪያ ላይ እንደነገርኳችሁ ሁላችሁም ሞክሯችሁታል። ገና እንዳልኩት ያው እኔ ይሄ ደግሞ የኔ ስታይል ነው ማለት ነው። ትወዱታላችሁ ብዬ አስባለሁ። ያው እንደ ሁልጊዜው ከወደዳችሁት ላይክ እና ሼር በማድረግ እንድትተባበሩኝ በትህትና ጠይቃለሁ ማለት ነው። እንዲሁም ደግሞ ቤተሰብ ያልሆናችሁ ወይንም ደግሞ አዲስ የሆናችሁ ቀይዋን ሰብስክራይብ የምትለዋን በመጫን ቤተሰብ እንድትሆኑ አሁንም በትህትና ጠይቃለሁ ማለት ነው። በቀጣይ ቪዲዮ እስከምንገናኝ ድረስ ደህና ሁኑ። ቻው።